አባታችን ብፁዕ ጠቅላይ ሥራ አስኪያጅ ብፁዓን አበው ሊቃነ ጳጳሳት የቅዱስ ሲኖዶስ አባላት ክቡር የመንበር ፓትርያርክ ምክትል ሥራ አስኪያጅ የመንበር ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት የመምሪያ ኃላፊዎችና ሠራተኞች የሀገረ ስብከት ሥራ አስኪያጆች እንዲሁም የ43ኛው መደበኛ ሰበካ መንፈሳዊ ጉባኤ ተሳታፊዎች በሙሉ በቅድሚያ ለ43ኛው አጠቃላይ ሰበካ መንፈሳዊ መደበኛ ጉባኤ እንኳን አደረሰን እያልኩ በበጀት ዓመቱ የሲዳማ ሀገረ ስብከት ቤተ ክህነት ጽሕፈት ቤት በብፁዕ አቡነ ዮሴፍ የሀገረ ስብከታችን ሊቀ ጳጳስ በሳል አመራር ከሐምሌ 1 ቀን 2015 እስከ ሰኔ 30 2016 ዓ.ም ድረስ የተከናወኑ አበይ ተግባራትና የተገኘውን ውጤት ከብዙ ባጭሩ እንደሚከተለው አቀርባለሁ። ስብከተ ወንጌልን በተመለከተ በበጀት ዓመቱ ስብከተ ወንጌልን ከማጠናከርና ከማስፋፋት አንጻር ከፍተኛ ትኩረት በመስጠት የተሰራ ሲሆን በብፁዓን ሊቃነ ጳጳሳት የተመራ አንድ ታላቅ ሀገረ ስብከት አቀፍ ጉባኤ 8 ወረዳ አቀፍ እንዲሁም በከተማ 38 በገጠር 35 ጉባኤያት የተካሄዱ ሲሆን በእነዚህ ጉባኤያትም ያላመኑት እንዲያምኑ እና ያመኑትም በእምነታቸው እንዲጸኑ ማድረግ ተችሏል። በሀገረ ስብከቱ ገቢ ድጎማ እየተደረገላቸው በማስተማር ላይ በሚገኙ 21 የሲዳምኛ ቋንቋ መምህራን አማካኝነት 479 አዲስ አማንያን የተጠመቁ ሲሆን ከቤተ ክርስቲያን ኮብልሎ የነበሩ 354 ምዕመናን ወደ ቅድስት ቤተ ክርስቲያን ተመልሰዋል። ከቋንቋ መምህራን ውጪ በሀገረ ስብከቱ በስብከተ ወንጌል በተሰራው ውጤታማ ስራ 1120 ኢትዮጵያውያን ወገኖቻችን ወደ ኦርቶዶክሳዊ ተዋህዶ ቤተ ክርስቲያን ተመልሰው በብፁዕ አባታችን አቡነ ዮሴፍ ስርዓተ ጥምቀት ተፈጽሞላቸዋል። ለስብከተ ወንጌል ቋሚ ገቢ ማስገኛ የሚውል ህንፃ ግንባታ ከሀገረ ስብከት ጀምሮ የወረዳ ቤተ ክህነትና በሐዋሳ ከተማ ገዳማትና አድባራት የሚገኙ ሰራተኞች ከደሞዛቸው ከሚቆረጠው 100% በተጨማሪ ለአንድ ዓመት በየወሩ 200 ብር በብፁዕነታቸው መሪነት አስተዋጽኦ በመደረግ የግንባታ ስራው በመከናወን ላይ ይገኛል። ሰበካ ጉባኤን በተመለከተ ሀገረ ስብከታችን አነስተኛ ቁጥር ያላቸው አብያተ ክርስቲያናትን ይዞ በሌሎች ቤተ እምነቶች ተከቦ የሚገኝ ቢሆንም በሰበካ ጉባኤያት የሚደረገው የምዕመናንን የመመዝገብ የመከታተል ስራ ውጤታማ መሆኑን ከሚያሳዩ ጉዳዮች መካከል አንዱ በበጀት ዓመቱ በአጠቃላይ ከገዳማትና አድባራት ገቢ የሆነ 20% ብር 40,130,729 ከ76 ሳንቲም መሆኑ ነው። ከ2015 በጀት ዓመት 20% ገቢ ከሆነው በጀት ጋር በያዝነው በጀት ዓመት በብር 8,443,330 ብልጫ ተመዝግቧል። በበጀት ዓመቱ የመንበረ ፓትርያርክ አጠቃላይ ሰበካ መንፈሳዊ ጉባኤ 35% ድርሻም ብር 14,384,431 ከ13 ሳንቲም ማድረግ ተችሏል። ይህ ከፍተኛ የገንዘብ ገቢ ከ2015 በጀት ዓመት የገንዘብ ገቢ ጋር ሲነጻጸር በብር 2,986,333 ከ32 ሳንቲም ብልጫ ያለው ሲሆን የእድገት ምጣኔውም 26.91% ነው። በብፁዕነታቸው አመራር ሰጪነትና መሪነት በሐዋሳ ገዳማትና አድባራት የሚገኙ አገልጋይ ካህናት ሰባኪያን ወንጌል በትምህርተ ኖሎት በመንፈሳዊ አስተዳደር ዙሪያ ለሶስት ቀናት ከመንበረ ፓትርያርክ ጠቅላይ ቤተ ክህነት በተጋበዙ መምህራን ስልጠና ተሰጥቷል። በበጀት ዓመቱ በብፁዕነታቸው በዋና ከተማ በሐዋሳና በወረዳ በሚገኙ ገዳማትና አድባራት ምዕመናን አባታዊ መመሪያ በመስጠት በመባረክ በሰጡት መንፈሳዊ አገልግሎት ለተመዘገበው ውጤት ከፍተኛ አስተዋጽኦ አድርጓል። የሲዳምኛ ቋንቋ በሚያውቁ የአራቱ ጉባኤ መምህር አማካኝነት በሐዋሳ ካህናት ማሰልጠኛ በመደበኛ 8 በተመላላሽ 25 ደቀ መዛሙርት የአዲስ ኪዳን የብሉይ ኪዳን መጻሕፍተ መነኮሳት መጻሕፍተ ሊቃውንትና ውሻር ትምህርታቸውን በመከታተል ላይ ይገኛሉ። በበጀት ዓመቱ በብፁዕነታቸው ለ217 የአብነት ትምህርት ተማሪዎች ዲቁና ለ19 ዲያቆናት ቅስና ሰጥተዋል። በሀገር አቀፍ ደረጃ የሰንበት ትምህርት ቤቶች ህብረት አማካኝነት 5 ወጣቶች የአሰልጣኞች ስልጠና እንዲያገኙ ተደርጓል። ስልጠና የወሰዱ ወጣቶችን በመጠቀም በ8ቱም ወረዳዎች በመዘዋወር ለሰንበት ትምህርት ቤት አመራሮችና መምህራን ስለ አዲሱ ስርዓተ ትምህርት የግንዛቤ ማስጨበጫ ስልጠና ተሰጥቷል። በበጀት ዓመቱ ለ102 ገዳማትና አድባራት የሰንበት ትምህርት ቤት የማስተማሪያ መጻሕፍት የማሟላት ስራ የተሰራ ሲሆን
55ቱ ገዳማትና አድባራት ስርዓተ ትምህርቱን በተሟላ ሁኔታ ጀምረው በማስተማር ላይ ይገኛሉ። በአዲስ መልኩ የታተሙ የመማሪያ መጻሕፍት ግዥም ተከናውኖ በስርጭት ላይ ይገኛል። ንጹህነታቸው የሀገረ ስብከቱ ስራ ውጤታማ እንዲሆን እንዲሁም መንፈሳዊ አገልግሎትና የልማት እንቅስቃሴዎችን በሚመለከት በቅርበት በመከታተል በማበረታታትና አባታዊ መመሪያ በመስጠት የመሪነት ሚናቸውን በሚገባ ተወጥተዋል። ንጹህነታቸው የሀገረ ስብከቱ ሁለንተናዊ እንቅስቃሴ በመከታተል አባታዊ መመሪያ በመስጠት ሰርቶ በማሰራት በበጀት ዓመቱ ውጤታማ ስራዎችን አከናውነዋል። ለኩ ኢየሱስ ቤተክርስቲያን፣ አቤላ ገብረ መንፈስ ቅዱስ ቤተክርስቲያን፣ ይርጋ ዓለም ቅዱስ ያሬድ ቤተክርስቲያን፣ ሐዋሳ ቅዱስ ቂርቆስና ሐዋሳ ቅዱስ ያሬድ አብያተ ክርስቲያናት በአዲስ መልክ ታንጸው ተባርከው አገልግሎት እንዲሰጡ ተደርገዋል። በብፁዕነታቸው በብፁዕ አባታችን አቡነ ዮሴፍ መሪነትና ብርቱ ክትትል የሲዳማ ሀገረ ስብከት መንበረ ጵጵስና የሀገረ ስብከቱ ጽሕፈት ቤት በግንባር ቀደምትነት ገዳማትና አድባራት እንዲሁም ምዕመናን በጋራ በአንድነት በመተባበር ከ30 ሚሊዮን ብር ለሕንፃ ግንባታ፣ 5 ሚሊዮን ብር ለግቢ ማስዋብ ስራ፣ 3 ሚሊዮን ብር ደረጃውን የጠበቁ የውስጥ ቁሳቁስ ወጪ የሆነበት ድንቅ ሕንፃ ክብረ አበውን በጠበቀ መልኩ ተሰርቶ ብፁዓን አበው ሊቃነ ጳጳሳት፣ የመንበረ ፓትርያርክ ልዑካን፣ የአዲስ አበባ አድባራትና ገዳማት አስተዳዳሪዎች፣ የመላው የሀገረ ስብከታችን ሰራተኞችና ካህናት ምዕመናን፣ እንዲሁም የመንግስት የስራ ኃላፊዎች በተገኙበት በታላቅ ድምቀት ተመርቆ ለአገልግሎት በቅቷል። በደቡብ ኢትዮጵያ ክልል ጎፋና ሲዳማ ዞን እንዲሁም ወላይታ ዞን ድንገት በተከሰተው የመሬት መንሸራተት ጉዳት ለደረሰባቸው ጎኖች ኢትዮጵያውያን ወገኖቻችን ከሁለት ሚሊዮን ብር በላይ በማሰባሰብ በስፍራው በመገኘት በብፁዕነታቸው መሪነት ድጋፍ ተደርጓል። ችግረኞችን በመርዳትና በማጽናናት የሚታወቁት የወላይታ ሀገረ ስብከት ብፁዕ አቡነ ይስሐቅ በሲዳማ ክልል መሬት በመንሸራተት ጉዳት ለደረሰባቸው ወገኖቻችን ቦታው ድረስ በመሄድ ተጎጂዎችን በማጽናናት 25 ኩንታል ዱቄት ድጋፍ አድርገዋል። ያጋጠሙ ችግሮች፣ የተወሰዱ የመፍትሄ እርምጃዎች፣ በክልሉ ካለው ፍላጎት አንጻር በገጠርና በገጠራማ አካባቢ የአብነት መምህራን እና ሰባኪያን ወንጌል እጥረት ይታያል። ይህንንም ችግር ለመቅረፍ በሀገረ ስብከት ደረጃ የተጀመረው የአብነት ትምህርት ቤትን ማስፋፋት ጥረት በመደረግ ላይ የሚገኝ ሲሆን አጫጭር ስልጠናዎችን በመስጠት ሰባኪያንን ለማፍራት በመስራት ላይ ይገኛል። ቅዱስ ሲኖዶስን በሀገረ ስብከታችን የሚገኝ የመጻሕፍት ጉባኤ ቤት ለማጠናከር በበጀት ዓመቱ በጀት እንዲፈቀድልን እንጠይቃለን። በበጀት ዓመቱ ዋና እቅድ የትኩረት አቅጣጫዎቻችን ኦርቶዶክሳዊ ሃይማኖትን በማስፋፋት በተግባር የተገለጠ መንፈሳዊነት እንዲያብብ ማድረግ፣ ሁሉን ተደራሽ ያደረገ ዘመኑን የዋጀ ስብከተ ወንጌልና ትምህርትና ሐዋርያዊ ተልእኮን ማስፋፋት፣ የልዕቀት ተቋማትን፣ ማሰልጠኛ ማዕከላት፣ አብነት ትምህርት ቤቶችን፣ ሰንበት ትምህርት ቤቶችን ማስፋፋት፣ መልካም አስተዳደርን በማስፈን ፍትሐዊነትን ማረጋገጥ፣ ኦርቶዶክሳዊት ቤተ ክርስቲያን ከሌሎች ተቋማት ጋር ያላትን ግንኙነት በማጠናከር ከያዝነው በጀት ዓመት የተሻለ ውጤት ለማምጣት ያቀርን ሲሆን ይህንንም ለማሳካት እንድንችል እግዚአብሔር ይረዳን ዘንድ እየተማጸንኩ ሪፖርቴን አጠቃልላለሁ። የመንበረ ፓትርያርክ ጠቅላይ ቤተ ክህነት 35% ድርሻ 15 ሚሊዮን 431,013 ሳንቲም ገቢ ያደረግንበትን እስሊ ብፁዕ አባታችን ብፁዕ አቡነ ዮሴፍ ለቅዱስ አባታችን እንዲያስረክቡልኝ በታላቅ አክብሮት እጠይቃለሁ።